ጸጋና ሰላም ለሁላችሁ ይሁን። አስቀድመን ለመላው ክርስቲያን ማህበረሰብ ወገኖቻችን እንኳን ለጌታችን ለኢየሱስ ትንሳኤ በዓል መታሰቢያ በሰላም አደረሳችሁ ለማለት እንወዳለን። ይህ በሐማራ ወንጌል ዘኢትዮጵያ የሚዲያ ክፍል የተዘጋጀ ልዩ የበዓል ዝግጅታችን ነው። በዚህ ዝግጅት የጌታን ትንሳኤ በማሰብ ቅዱሳን ወንድሞችና እህቶቻችን እዚህ በመካከላችን ይገኛሉ። ጌታን እናመሰግናለን እናመልካለን። እንደዚሁም ደግሞ የመጽሐፍ ቅዱስ ሐሳቦችን ያነሳል የባሉን እንድምታ ወይም ደግሞ መጽሐፍ ቅዱሳዊ ሐሳብና ከኛ ህይወት ጋር በማዛመድ ለኛም ጌታ የሚናገረ ነገር አለ። እንደገና ደግሞ ለተመልካቾቻችን የሚጠቅም መልእክት የምናስተላልፍበት ልዩ ዝግጅታችን ነው። ተመልካቾቻችን ይህን ዝግጅት እንድትከታተሉ እንድታዩ ሌሎችም እንዲያዩት ደግሞ ለሌሎች በማካፈል እንድታግዙ በክርስቶስ ፍቅር አደራችን እንጠይቃለን። እንደምን መጣችሁ? እንግዲያውን ለማስተዋወቅ እንዴ ከመንደድ ሁሉ ማያሱን አስተዋውቀው እንጀምር እድልስትና ከባዩ አንስተን ሁላችንም ራሳችንን አስተዋውቃለን። ተነገረው
قتل الشيء من أربعة ساكتا تسد بالعلم مش ياريج فرعو سجي ورقو موسيه من بارو أجزات جو تفرع تحدث والدي سيم كنا እኔም በጋኑ አበጋዝ አንድ ላይ በመሆን በጋራ ምን ቆይ ይሆናል በዚህ ክፍለ ጊዜ ለመጀመሪያ ድል ሰጠው ወንድማችን አግዝ ይሆናል ወንድማችን መመራ አግዛቸው የሚያነሳቸውን ሐሳቦች እንሰማና ሁላችንም ደግሞ በዛ ላይ ልባችን የሞላውን መልእክት እናስተላልፍ ይሆናል ወደ አግዝ ነው ወስዳችሁ እሺ አመሰግናለሁ በመጀመሪያ ድል ስለተሰጠኝ ዛሬ እንግዲህ በዚህ ስፍራ ላይ የተሰባሰብነው የጌታችንን የኢየሱስ ክርስቶስን ትንሳኤ ለማሰብ ነው ስናስብ ደግሞ እሱ ያደረገልንን እሱ የሆነልንን በማሰብ መሆን አለበትና እንግዲህ ከትንሳኤ የሚቀድመው ያው ሞት ነው ክርስቶስ ስለሞተ ነው ተነሳ የምንለውና ትንሳኤውን ለመናገር ሞቱ እንደሚቀድ ያው እናውቃለን እንግዲህ የክርስቶስ መሞት አስፈላጊ ሆነው ለምንድን ነው የሚለውን ሐሳብ በመጀመሪያ እንመለከት መልካም ይሆናል ብያስባለሁ ምክንያቱም ይሄንን ክስተት ወይም ይሄንን ሁነት ሰዎች በተለያየ መንገድ ሊረዱት ይችላሉ ክርስቶስ የሞተበትን ምክንያት ሰዎች ከታሪክ አንፃር ወይም በአለም ውስጥ የተከሰተ አንድ ታሪክ እንደሆነ የሚቆጥሩ ሰዎች የክርስቶስን መሞት ከአይሁድ ጋር በማያያዝ ኢየሱስ በዚህ ምድር በስጋ ተገልጦ በሚመላለስበት ዘመን ብዙ ተከታዮች ነበሩ ብዙ ሰዎች ይከተሉት ነበርና ብዙ ሰዎች እሱን ስለተከተሉት በዚህ ምክንያት አይሁድ ቀንተው ኢየሱስን ለሞት አሳልፈው እንደሰጡት በታሪክ ውስጥ ሰዎች ሊረዱ ይችላሉ እና ይሄንን ይዘው የኢየሱስን የሞት ዓላማ ከዋናው የእግዚአብሔር ሐሳብ አፋተው ሊረዱት ይችላሉና ይሄ አንዱ ምድር ላይ የምናየው እናልባት ላይላዩን ምን መለከተው ታሪክ ሊሆን ይችላል ግን ትልቁና ዋናው ጌታችን ኢየሱስ ክርስቶስ የሞተበት ዓላማ ከእግዚአብሔር ቃል አንፃር ወይም ደግሞ በእግዚአብሔር እቅድ ውስጥ ከምን አንፃር እንደተከናወነ መመልከት ይኖርብናልና እሱን ካልተመለከትን በትክክል እግዚአብሔርን ሐሳብ ላንረዳ እንችላለን ቅድም ያነሳውትን ሐሳብ እንግዲህ በተለይ ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት ካስነሳ በኋላ ብዙ ሰው ተከትሎት ነበር ምክንያቱም ያ ተአምር ብዙዎች ኢየሱስን እንዲከተሉ አድርጓቸው ነበርና የአይሁድ አለቆች ሊቃነ ካህናቱ ጭምር በቃ ዓለም ሁሉ ተከትሎታል ከዚህ በኋላ ምንም ማድረግ አንችልም እስኪሉ ድረስ በኢየሱስ ላይ ያሰቡትን ለማድረግ በጣም ተነሳስተው ተዘጋጅተው ነበር ግን ዋናው ኢየሱስ የሞተበት ዓላማ የነሱ መቅናት ነው ብለን ማሰብ አንችልም ምክንያቱም በዋናነት እግዚአብሔር አንድያ ልጁን አሳልፎ ይሰጠው ዓለምን እንዲያድን ነው ስለዚህ የኢየሱስ መሞት ወሳኝ ነገር በመሆኑ ነው እግዚአብሔር አንድያ ልጁን አሳልፎ ይሰጠው ግን ይሄንን እግዚአብሔርን እቅድ ለመፈጸም ቅድም የጠቀስኳቸው አይሁድ በዚህ መንገድ ውስጥ ገብተው ኢየሱስ እንዲሞት አድርገዋል እንጂ ኢየሱስ የሞተበት ዋናው ምክንያት መጽሐፍ ቅዱስም እንደሚል ስለ ኃጢአታችን እንግዲህ የመጀመሪያው ሰው እግዚአብሔር የሰጠውን ትእዛዝ በመተላለፉ ኃጢአት ሰራ ትእዛዙን ከተላለፈና ኃጢአት ከሰራ ደግሞ እንደሚሞት እግዚአብሔር ተናግሯል ስለዚህ ሞት በሰው ላይ ሁሉ ተፈረደ እና ከዚህ ሞት ሰው መዳን አይችልም በራሱ ወይም ደግሞ ይሄንን የሞት ዕዳ መቀበል አለበት ግን እግዚአብሔር አፍቃሪ አምላክ ስለሆነ በምሕረት የተሞላ አምላክ ስለሆነ ሰውን ስለወደደ ሰው
ኃጢአተኛ ያ ሆኖ በኃጢአቱ እንዳይሞት ስለሰው ምትክ ሆኖ የሚሞት ቤዛ ሆኖ የሚሞት ፍጹም የሆነ ሰው አንድያ ልጁን ኢየሱስ ክርስቶስን ወደ ዓለም ላከ። ስለዚህ እሱ ወደዚህ ምድር መጥቶ የሁላችንን በደል የሁላችንን ኃጢአት ተሸክሞ መሞት ነበረበት። ምክንያቱም እርሱ ካልሞተ የእግዚአብሔር ጽድቅ አይረካም። ያቱም እግዚአብሔር ጻድቅ አምላክ ነው፣ ትክክለኛ አምላክ ነው፣ በትክክል የሚፈርድ አምላክ ነው። ኃጢአት የሰራው ሰው መሞት አለበት። ግን ያ ሰው እንዳይሞት ለሱ ምትክ ሆኖ የሚሞትለትን ቤዛ እግዚአብሔር አዘጋጀ። ያም ቤዛ ደግሞ ኃጢአት የሌለበት ኃጢአትም ያልሰራ ንጹሐ ባህሪ የሆነ ሰው ሆኖ የተገለጠው አምላካችን ኢየሱስ ክርስቶስ ነው። ስለዚህ እሱ የሁሉን በደል የሁሉን ኃጢአት ተሸክሞ ስለሁሉ በደልና ኃጢአት ካልሞተ ሰው ሊድን አይችልም። ለዚህ ነው እንግዲህ ጌታችን ኢየሱስ ክርስቶስ መሞት ያስፈልገው። እሱ ካልሞተ የሁላችን ኃጢአት ሊሰራ አይችልም። ስለዚህ መጽሐፍ ቅዱስ በብዙ ስፍራ ይናገራል ኢየሱስ የሞተው ስለ ኃጢአታችን ነው ይላል። ኢየሱስ የሞተው ስለ ኃጢአታችን ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 በዚሁ በትንሳኤው ጊዜ በቤተክርስቲያን የሚነበብ የመጽሐፍ ቅዱስ ክፍል ነው። ሐዋርያው ጳውሎስ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ይልና መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ይላል። ስለዚህ ክርስቶስ የሞተው ስለ ኃጢአታችን ነው። ምክንያቱም ኃጢአታችን የሞት ቅጣት ይገባዋል። ያንን የሞት ቅጣት እኛ እንዳንቀበል እግዚአብሔር እኛን ስለወደደን እኛ ሳንቀበል የእኛን ኃጢአት ተሸክሞ ስለ እኛ ኃጢአት የሚቀጣልንን ልጁን ማዘጋጀቱን ነው የምናየው። ስለዚህ በዚህ ውስጥ እንግዲህ የጌታችን መሞት ዋና መፍትሄ ሆኖ እንዳገለገለ እንመለከታለን። ምክንያቱም ኃጢአት ምን ያህል ከባድ ውጤት እንደሚያስከትል እናያለን። እግዚአብሔር ለአንድ ልጁ ሳይራራ አንድ ልጁን ስለ ኃጢአታችን አሳልፎ የሰጠው ኃጢአት ምን ያህል አደገኛ ነገር እንደሆነ ምን ያህል ሞትን የሚጠይቅ ድርጊት እንደሆነ ነው የምናየው። ስለዚህ በኃጢአት ላይ እግዚአብሔር ያሳየውን ቁርጥ ውሳኔ እናያለን። በዚህ ውስጥ ደግሞ ለእኛም የገለጠውን ፍቅር እንመለከታለን። እኛ መሞት ሲገባን በኃጢአታችን ምክንያት መሞት ሲገባን ያ ሞት እኛ ላይ እንዳርፍ ለእኛ ምትክ ሆኖ የሚሞት ልጁን በማዘጋጀት የእኛን ሞት እርሱ እንዲወስድ አደረገ። ስለዚህ ኢየሱስ ክርስቶስ ስለ ኃጢአታችን ነው የሞተው። በዚህ መንገድ ነው እንግዲህ ልንድን የምንችለው። ሰው ሁሉ ደግሞ ኢየሱስ ስለ ኃጢአቱ እንደሞተለት የእሱን ዕዳ እንደከፈለለት ማወቅ አለበት፣ ማመን አለበት፣ መቀበል አለበት። ይህንን ካላደረገ የኢየሱስ ክርስቶስን መሞትም ሆነ መነሳት ወይም ሞቱንና ትንሳኤውን አክብሯል አስቧል ማለት አይቻልም። በዋናነት በዓሉን ማክበር ሳይሆን ለእሱ የተደረገለትን ነገር ማወቅ አለበት። ኢየሱስ ክርስቶስ ስለ ኃጢአቱ እንደሞተለት እርሱን ስለ ማጽደቅም እንደተነሳለት ሰው ሁሉ ማመን አለበትና የኢየሱስ ክርስቶስ መሞት እንግዲህ ለሁላችን መዳን ብቸኛ መፍትሄ እንደሆነ እንመለከታለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወንድማችን አግዝ ያነሳው የኢየሱስ ሞቱን ዓላማ ነው። ትንሳኤ ከማለታችን በፊት ሞቱ ይቀድማልና ኢየሱስ እንደሞተ ስናስብ የሞተበት ዓላማ ምንድን ነው? ማለት ታሪክ አይደለም፣ የኢየሱስ ሞት የሚታወቅ ታሪክ አይደለም እና ከኛ ህይወት ጋር ያለውን ሀሳብ ነው በሰፊው ያነሳው። እዚህ ላይ እድል መውሰድ ለሚፈልግ ቅድሚያ ሰጣለሁ ማለት ነው። የኢየሱስ ክርስቶስ ሞት በጣም ወሳኝ ነገር ነው። የሰው ልጆችን ታሪክ የቀየረ ከትንሳኤው ጨምሮ የሰው ልጆችን ታሪክ የቀየረ ነው እና እኔ ምናልባት እዚህ አሁን መምህር አግዝ ሲያነሳ እየሰማሁት አሰላስል የነበረው ነገር ምንድን ነው? የሞት የገደሉት ምንድን ነው የሚለውን ነገር ይጠይቅ ነበረ። ምንድን ነው አይሁድ ከሮማውያን ጋር ተባብረው ምንድን ነው የገደሉት?
ምንድን ነው የገደሉት የሚለው ነገር ያነሳው ነበርና የገረመኝ ነበር። እነሱ እንደተባለው ብዙ ሰው አለ በቃ በየለቱም ይሞት በየጊዜው የሚገሉትም ወይም የሚሞትም ሊኖር ይችላል። ነገር ግን ኢየሱስን የገደሉበት ምክንያት ሲታይ እንግዲህ ነገር ይሁን በደንብ በወንጌላት ላይ አተኩረን سنመለከተው ይዞት የተነሳው አስተምሮ ይዞት የተነሳው አቋም እንደገና ከሰይጣን አንግል ደግሞ የእግዚአብሔር ልጅ ነው ተብሏል አይደል? ስለዚህ እነዚህ ነገሮች ናቸው የተገደሉት የሞቱት ማለት እንጂ አንድ ዝም ብሎ ስጋና ደም ብቻ አይደለም የገደሉት። በአይሁድ በዚህ ምድር ላይ እግዚአብሔር ከላይ ይዞት የላከልን ህይወት አለ ከላይ የላከልን የህይወት መንገድ የህይወት መርህ አለ እሱን እኮ ነው ያጠፉት እሱን ነው የገደሉት ማለት እና በጣም እየገረመኝ ነበር። እነዚህ ሰዎች አንድ የ30 አመት ሰው አይሁዳዊ አይደለም የገደሉት ነገር ግን ህይወትን ነው ያጠፉት ከሰይጣን ጋር ተባብረው እግዚአብሔራዊ የሆነውን ህይወት ነው ያጠፉት እኮ እግዚአብሔራዊ የሆነውን ምን አለ አንተን የነቀፉበት ነቀፋ ወደቀብኝ ይላል። እግዚአብሔር ወልድ በስጋ በተገለጠበት አብ እንግዲህ እንደ ሰው ሆነ እግዚአብሔር ላይ የሚሰነዘረው ትችት ማን ላይ ያርፋል ነው ስድብ ማን ላይ እኔ ላይ ያረፈብኝ ማለት ነው። ስለዚህ እግዚአብሔርን ወይም የእግዚአብሔር የሆነውን ነገር ነው ያጠፉት ማለት ነው። በጣም የሚገርም ነው። እግዚአብሔርም ሲያነሳው ያነሳው ስጋና ደም አጥንትን ብቻ አይደለም ይሄ ህይወት መነሳት ያለበት ህይወት ነው ሞቶ መቅረት የሌለበት ነው። ምክንያቱም በሰው ልጆች የህይወት ዘመናት ውስጥ ብዙዎች ሞተው ቀርተዋል። ምንም እግዚአብሔርም ቢነሱም እግዚአብሔርን ከመረበሽ ወይ ከእግዚአብሔር ጋር እንደተጣሉ ነው የሚነሱት። ማለት እንደ በዛው በሞተው ማንነታቸው ቢነሱ ያው ነው የሚሆኑት። ይሄ ግን ከእግዚአብሔር ጋር መኖር ያለበት ህይወት ነው እንጂ መሞት የሌለበት ነው። ስለዚህ እግዚአብሔርም ሲያስነሳው ያንን እግዚአብሔራው የሆነውን ህይወት ነው ያስነሳው። ይሄማ መሞት የሌለበትም ብሎ ያስነሳው እና ምንድነው ይገርመኝ ነበር እዚ የዕብራውያን መልእክት ምን ይላቸዋል የእግዚአብሔር ቃል ምራፍ 6 7 ላይ ብዙ ጊዜ በርሷ ላይ እሺ ቁጥር 6 ላይ የእግዚአብሔር ቃል ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንሳ እነርሱን ማደስ የማይቻል ነውና ካለ በኋላ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይላል። ምን ማለት ነው? ያንን የክርስቶስን ህይወት አለመቀበል እዛ ጋራ ሄደው አይሁድ ከገደሉት እኩል ነው። ዛሬም ድረስ ያለው ነገር ማለት ነው። ሰው እግዚአብሔር ያስቀመጠውን ህይወት አለመቀበል ያንን ህይወት መግፋት ማለት ኢየሱስን ከመግደል እኩል ነው። መስቀል ነው ኢየሱስን ይላል። አሁን አይሁዳን ሰቀሉት እዛ ማዶ ወስደን ብቻ ምን ጥሎ አይደለም ዛሬ ኢየሱስ ክርስቶስን የማይቀበሉ አስተምሮን የማይቀበሉ የእግዚአብሔርን ህይወት ሪጀክት የሚያደርጉ እኮ ከነዛ ምንም አይተናነሱ። ምክንያቱም ካለፈ በኋላ ነው ይሰቅሉታል ያዋርዱትም ማለት ይላል። እና እግዚአብሔር በኢየሱስ ክርስቶስ የላከልን ህይወት ለሰው ልጆች የሆነ ህይወት ነው። ያንን ህይወት ያ የህይወት መርህ ያ ማንነት ሊኖር የሚገባው ነው። እኛን የታደገ ነው። ምክንያቱም ሁሉም ሞቶ ነው የቀረው አይደል? እኛ እኮ በርሱ ሆነን ምን አርገናል? ተነስተናል። በርሱ ሆነን ነው እየታየን ያለ። ክርስቶስ የሰውን ልጅ ነው የሚወክለው አይደል እንዴ? የራሱን ክብር ሊያስመልስ አይደለም። እርሱ ተዋርዶ ማያቅ ለስም አጠራሩ ክብር ይግባው። እሱ ዝቅ ብሎ ማያቅ እሱ ከክብሩ ዝቅ ብሎ አያቅም። ነገር ግን የተዋረድነውን እኛ ለመታደግ የኛን ህይወት ይዞ ነው የቆመው። የኛን ህይወት ነው የነሳው። የሰው ማንነት ነው ያነሳው። ሰው የሞቱ ዓላማ አንዱ አዎ የሞቱ ዓላማ በሰው የሰው ልጆችን ህይወት ነው እግዚአብሔርም ከሞቱ ጋራ የሞት ነው እንደገና ያስነሳን የሚለው እንተሳለ። እሺ እንሴ እግዚአብሔር ያምላካችን ስም ብሩክ ይሁን። የኢየሱስ ክርስቶስ የሞቱ ዓላማ አንደኛው ሁላችን የሰው ልጅ በሙሉ ከእግዚአብሔር በኃጢያቱ ምክንያት ወይም ሰው በኃጢያቱ ምክንያት ከእግዚአብሔር ስለተለየ ስለዚህ የኢየሱስ ክርስቶስ ሞት ሰውን ከእግዚአብሔር ጋር የማገናኘት የማስታረቅ ዓላማ ይዞ ነው የሞተው። ተራ ሞት አይደለም ማለት ነው። ዓላማ ያለው ሞት፣ ዓላማ ያለው ግርፋት፣ ዓላማ ያለው ደም መፍሰስ ነው። ለምንድን ነው የሱ ብቻ ሞት ዋና የሆነው ከተባለ
ሰው ሁሉ ኃጢያተኛል ምን ማለት ነው ራስንም ሊያድን ሌላውንም ሊያድን ስለማይችል ንጹህ የሆነ አዳኝ ያስፈልጋል ማለት ነው ንጹህ የሆነ ዋስ በኃጢያት የማይከሰስ ዘንበለ ኃጢያት ያለ ኃጢያት የሆነ ንጹህ የሆነ ጠበቃ ያስፈልጋል ንጹህ የሆነ መስዋዕት ያስፈልጋል ስለዚህ የኢየሱስ ክርስቶስ ሞት ብቸኛ ሞት የሆነበት ብቸኛ አዳኝ የሆነበት ዋናው መንገድ ንጹህ ስለሆነ አንድ እሱ ነው መጽሐፍ ቅዱስ ይናገር እስመ ቅዱሙ አበሱ ወጌገይ ዋል ነው ወሐደጉ ስባተ እግዚአብሔር ነው ሁሉ ምን ብለዋል በድለዋል ሁሉ ኃጢያትን ሰርተዋል የእግዚአብሔርን ክብር ወሏቸዋል ስለዚህ የኢየሱስ ክርስቶስ ሞት ብቸኛ ሞት ነው ስለዚህ ለና የሚያድን ሌላ አዳኝ የለም ማለት ነው ስለዚህ አንዱ ትልቁ የክርስቶስ ሞት ዋና ምክንያት የሆነው ሌላ አዳኝ በምድር ላይ ስለሌለ አባቶቻችንም ሲናገሩ እስመ ብእሲ እይክል ያድን ዓለም ሰው ዓለምን ያድን ዘንድ አይችልም ለምን ራሱ በኃጢያት ተከሳሽ ራሱ ኃጢያተኛ ስለሆነ መጽሐፍ ቅዱስ እንደዛ ነው የሚነግረው ሁሉ ኃጢያትን ሰርቷል የእግዚአብሔርም ክብር ጎሏቸው አይደል የሚለው ስለዚህ ሰው ሁሉ ኃጢያተኛ ስለሆነ የኢየሱስ ክርስቶስ ሞት አማራጭ የሌለው ሞት ነው ማለት ነው። እከሌስ ቢቀርብና እንደው ትንሽ ቢያግዘው የሚያስብል ጉዳይ አይደለም ማለት ነው። ተወዳዳሪ የሌለው ብቸኛ መስዋዕት ነው ማለት ነው። ስለዚህ ሁሉ ኃጢያትን ሰርቷል የእግዚአብሔርም ክብር ጎሏቸው ሰው ሁሉ ኃጢያተኛ ሆኗል። ስለዚህ ኃጢያትን ለማስተሰረይ አምላክ ሰው መሆን ነበረበት። ወልደ አምላክ አምላክ ሰው ሆኖ መሆን አለበት ማለት ነው። የባህሪ አምላክ ቃል ሰው መሆን ነበረበት። የሰውነትን ባህሪ ገንዘብ ማድረግ ነበረበት። ያለበለዚያ ሰው ከነምኑ ይቀጥላል? ከነኃጢያቱ። በነገራችን ላይ ከነኃጢያቱ ይቀጥላል ማለት ምን ማለት እንደሆነ አንድ ነገር እናገር። ሰው ከነኃጢያቱ ይቀጥላል ማለት ከእግዚአብሔር ተለይቶ ይኖራል ማለት ነው። በቃ አስተራቂ ሳይኖረው መገናኛ መንገድ ሳይኖረው መገናኛ መስመር ሳይኖረው ለዘላለም እንደ ዲያብሎስ ሆኖ እንዳይቀር ክርስቶስ አስተራቂ ሆኖ ወይ ወልደ እግዚአብሔር አስተራቂ ሆኖ መጣ። ስለዚህ የኢየሱስ ክርስቶስ ሞት ብቸኛ ሞት የሆነው ንጹህ ስለሆነ ንጹህ ስለሆነ ስለዚህ ወደ ኋላም ሄደን ብንፈልግ ክርስቶስን የሚተካልን ወይም ከክርስቶስ ጋር እኩል የምናደርገው አካል የለም። ለኛ ብቁ የሚሆን ብቁ አስተራቂ ሊሆን የሚችል የለም። ተማ እግዚአብሔር ላይሌ ነሶባ አበስነል ወጡ አይደል? ተማ እግዚአብሔር ላይሌ ነሶባ አበስነል ወጡ ወመጻ ክርስቶስ አራቂ ማይከር እግዚአብሔር ወሰን ነው የሚለው አይደል? እግዚአብሔር በእኛ ላይ ተቆጥሳለ ክርስቶስ አስተራቂ ሆኖ ወደኛ መጣ ነው የሚለው። ስለዚህ ሊያስታርቅ ነው የመጣው። ስለዚህ መስቀሉ ሞቱ የማስታረቅ አላማ ነው ያያዘ ያለ። ሌላ ቢኖርስ አው አማራጭ አቋራጭ ቢኖር ኖሮ መሞት አይደለም መወለድ ያስፈልገው አያስፈልገው ደም ማፍሰስ ያስፈልገው። ስለዚህ በነገራችን ላይ የክርስቶስ የወልደ እግዚአብሔር ሰው መሆን ዝም ብለን ስንመለከተው እግዚአብሔር አማራጭ አጥቶ ነው ብዬ ነው የማምነው። እኔም ማምነው አማራጭ አዳኝ አጥቶ ነው በምድርም በሰማይም ሌላ የሚያድነን አጥቶ ነው ልጁን የላከው። ፈኖ ወልዶ ዋህደ አንድ ልጁን ምን አረ ላከው ሌላ አማራጭ ቢኖርስ? የገዛ ክንዱ መድኃኒት አመጣለት የገዛ ክንዱ መድኃኒት አመጣለት ተመረከተ ስለሌለ እንደውም እግዚአብሔር አወጽም ሰማይ ዲበጓለም ያው ከመይራ የማይወጣ ይያሶ ለእግዚአብሔር ኩሎ አሬ ወሁራ አለው አልቦ ዘይገብራ ለሰናይት አልቦ ወይ አዱ። ስለዚህ እግዚአብሔር ከሰማይ ሆኖ ሲመረከት ማንም የለም ማለት ስለዚህ ምርጫ የለውም ማለት ነው። ስለዚህ ምርጫው ምንድነው? ያለው ምርጫ አንድ ነው የገዛ ልጁን የገዛ ክንዱ ኢየሱስ ክርስቶስን መድኃኒት አልቦ መላከ። ስለዚህ የኢየሱስ ክርስቶስ ሞት የኢየሱስ ክርስቶስ ሞት ብቸኛ የሆነው ሌላ ስለሌለ ነው። አሜን። በባህል ሊካለጠኩ ስለማይሆን ነው። ምንድነው ብቸኛ የሚለው ላይ እንድናስተውል የተፈለገው ብቸኛ ስንል አልተሞከረም ማለት አይደለም። በኋላን መጣበታለን። ህጉ እንደ አንድ መፍትሄ ተሰጥቷል። በብሉይ ኪዳን ሌሎች መስዋዕቶችም ብለዋል ተሰጥቷል። ግን እነዛ ሰዎች ሰውን ማዳን አልቻሉም። በተለይ የዚህ የሮሜን መልእክት ታስተውሳላችሁ አይደል? አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ተዘግቷል። በቃ ይሄም ደግሞ ምንድነው የሚለው 3:20 ላይ የግ ስራ በመስራት ስጋ የለበሰ ሁሉ በሱ ፊት ስለማይጸድቅ ነው
هاتيات بهج يتوقع للنابلو يزدوا على المال هذا من دون مفتيه سنن الزو هاي عندن مفتيه ربيع مثال كده موسى يعني ببوا ما عندهم أهونجن بهجنا بنبيات يتمسك كرلت يجزاهم صدق يعني هج من بلا تقلتون السوم لما يمنو هلو يهونا بيسوس كريسوس بمامن يمكن يجزاهم صدق كنونا ليونا تيلن هلو أتأثرتوا يجزاهم كبر غلوا أشوار بلو على قومهم على ثلو تصفى دمو بلو بيكم تصفى يتكلم على الله بيسوس كريسوس بونو بيزانت بوكل إنه بتسجعو يصدق عليه بيزانت وقديم لما لنو السنم مانن يسوس كريستوسن إخزابير بأمنة يمكن بدمو يهونا ماست سرادرغو منالو عاقومو يهم بفيت يتدرغون حاتيات بإخزابير چلوتا سلمتو صدقون ياسا يزندن رينا تلزي يالتشالن نكرالنا باك عتزق قاسيبان إخزابير ميشل سلونا لجولنا كم غلطنا زيو غاساب لاي سانوتا لباتشي مون لحساب عالنا سيمبلنس لك آدم ناهيون كوادق وهلا لك أرجمانو اللي يتنجروا نجر بس يسيتونا بأبوابون مكاكل نبرتزو يسيتو زرنو يا أبوابون راس بيجلا كده أبوابو دقمو يسيتو زرنو سكانون مينرفو ميميتو نا إيه نجر يتنجروا زفترة مرافوس لينو نا أجزاهير ينهولو سرا يسرا إيه اللي ما متعتنو زفترة مرافوس تن مكناتهم أرسو كلمتا يا يودك أو آدم من بلس هيشلم آدم ودك بات وده مجمر يوم يقولون لما ملص إذا فترة مراف سوس قطر أسرع مست ما فز من البربت لزينو مسافم سيناجر لابرهام أسكدمو وانجيل سبكة إلى أجزاءير أجزاءير أسكدمو وانجيل يسبكة سلا كريستوس إنجي سريلا نبرم سلز يعني سبكة يسبكة يسوس كريستوس كتجلت أبوه على ليهون يميهون نجنو أجزاءير أسكدمو يتناجرو سلز يا كريستوس موت إنديو إن دفسه شو هاي مت عيد اللهم أسكدمو إخزابير ياسبونو. ينقطع كسرت. يتكسرت ما يدلم. إخزابير أسكدمون ياسبو. لك سيورك يسولج يمدنو بكريستوس مسكلا دهونا إخزابير ياوكل. يعني هو لو تاريخ يسرع إخزابير مسكلا ما متعتنو. بكتاتهم سيدان بزوجي يا يورنزا بدل يا مسيونزر دم أبلاشيت بزوجنا جس هذا جنب ملكة والن. بيهودا ليش مكاكلي يفسمون غير ناقلن. أنا بإسرائيل بعمل أشياء يادر جون نكر على مومن دنو يمسيو هارج عندي قارترو مكناتهم يمسيو هارج تكا تلا بتشانو وده مسكال منطقة ميتشانو مسكال كهال تدرس دعمو يسويج بفلسوم ليش نحشل سرز يكرسوس مسكال أسك دمو يتنجرنجي بدينك تيم تكسر تايدله سرز كرسوس يمدام يمت بتوانا على ما ينجرن نبرة لمس يمتاو لمسكال يمتاو يسويج يتفهم لمادان يمتاو يال ينجرن نبرة مكناتهم يمت أبد وانو علامة إرسو موتو سووتشن ولا إخزابير منجز ما ملسنو كإخزابير قدر ماست هرقنو نعم مسكلو عديس نقرأ هيدا لما جمرة ميتحسب نقرأ ولا مالتنو يجتاشني يسوع كريستوس يموتو علامة أني بقولت مكنيات بقولت نقرأش أي وارلوين عندنا و مكنيات ويمدمو عندنا علامة يدموز كفية ويمدمو يهادي أس دموز موت نو يان موت دغمو مكفل አለበት كسو انصار ايوالو بهاوارا قدس باولوس ملكت ويرورم يسوج مراف 6 قطر 23 لاي يهاطيات دموز موت نو يلال يا اغزابير يصغا ستوتا جن بكريستوس يسوس بيتاچين يزلالم هيوت نو سلازي سو هاطياتن سرتوال قدمون دموچ استولت اندنبرو كلهم سو هاطيات سرتوال كلهم سو هاطيات كسرى دغمو حاتيات لسراو أكل ليلا نص وكل تغني له بكر رأس واقع ومقفل عيشهم كنياتهم بندو بمدراوين قرنوا مثاليا تغن بنت أقص عنده وانجلينيا لليلا وانجلينيا واسعي هون سلذي نص هنا واسعي مهنا بيانس كذا حاتيات كسراو أكل يتشعل ما ننت يزوم الغني تعلبت واست أبغى أليهون يمشي ويمدمو يمي كفلونا غير
ይዞ መገኘት አለበት ሌሎች ህይወት የላቸው የተበላሸ ማንነት ነው ያለው ከታች ዘራችን አጠቃላይ አንድ ስለሆነ የሰው ልጅ በሙሉ ሁሉም ሰው አንድ ስለሆነ በውስጡ ያው ሞትን ተሸክሟል ሞትን ለተሸከመ ህዝብ ደግሞ ሊያድነው የሚችለው ሞትን ሊከፍል የሚችል አካል ነው ስለዚህ የኃጢያትን ክፍያ ደሞዙን ማለት ነው ሞትን ለመክፈል ጌታ ኢየሱስ ክርስቶስ ሞቷል ላለው አንደኛው ሁለተኛ ደግሞ ብዙዎች ስለሞቱ ስለብዙዎች ወይም ደግሞ በውክልና የሞተ በየደሞስ ደዋለው በሁለተኛ መንገድ ደግሞ አንዱ ስለሁሉ ሞተ የሚለው ቃል የነገር ይነግረናል ሐዋርያው ጳውሎስ በቆሮንቶስ መልእክት ላይ የተናገረው ማለት ነው ሁሉ ሞተዋል ለሞቱት ሁሉ ደግሞ በእነሱ ልክ መድኃኒት አይገኝም መድኃኒት አንድ ብቻ ነው የተገኘው ስለዚህ ስለ እነርሱ የሞተ ብለን ነው የምንወስደው ማለት ነው ስለ ሁላችን ስለ እነሱ ስለ እኔንም ጨምሮ ማለት ነው ስለዚህ ሁሉም ሰው ኃጢአት ሰርቷል ዋና ጭብጥ ሐሳቤ በዚህ ሁሉም ሰው ኃጢአት ሰርቷል የኃጢአት ደመወዝ ደግሞ ሞት ነው ያን የኃጢአት ደመወዝ የሆነውን ሞት ኢየሱስ ክርስቶስ ከፍሎታል በሁለተኛ ደረጃ ደግሞ የተናገርሁት ሁሉ ከኃጢአተኛ ከሆነ ስለ ሁሉ ደግሞ የሚሞት ሌላ ያስፈልጋልና በውክልና የሞተ ስለ ራሱ አይደለም የሞተው በውክልና የሞተ የኛን ኃጢአት ተሸክሞ የሞተ ቢወስደዋለው ማለት ነው ክብር ለእግዚአብሔር ይሁን እግዚአብሔር አምላካችን ስሙ የተመሰገነ ይሁን ምናልባት እዚህ ማጠቃለያ ላይ አግዝ ሐሳብ ካለው ላግዝ ብቻ ልስት እዚህ ክፍል ማጠቃለያስ የጌታችን የኢየሱስ ክርስቶስ ሞት በእግዚአብሔር ፍቅር በኩልም እግዚአብሔር ወደኛ የመጣበት መንገድ እንደሆነ አስባለሁ መጽሐፍ ቅዱስም እሱን ይላል ያው ብዙ ጊዜ ከኃጢአታችን ቅጣት ጋር ብቻ እንዳናያይዘው ያው መጽሐፍ ቅዱስ ያኛውንም ገጽታ ስለሚያሳይን ማለት ነው አሁን እግዚአብሔር ለኛ ያለውን ታላቅ ፍቅር የገለጠው በመንድን ነው ብንል በክርስቶስ አንድያ ልጁን ስለኛ አሳልፎ በመስጠት ነው ልክ ነው ስለኛ አሳልፎ የሰጠው በኃጢአታችን ምክንያት ነው ከዚህ በስተጀርባ እግዚአብሔር ጻድቅነት አለ ምክንያቱም እግዚአብሔር ኃጢአትን ዝም ብሎ ይቅር አይልም አዎ ዝም ብሎ ይቅር እንዳይል ጻድቅነቱ ይከለክለዋል ትክክለኛ አምላክ ስለሆነ በትክክል የሚፈርድ ስለሆነ ኃጢአትን መቅጣት አለበት ይሄንን ደግሞ ሲያደርግ ፍቅሩን አሳይቷል አሁን መቀጣት የነበረብን እኛ ሰዎች ነን ከፍቅሩ የተነሳ ግን እኛን ስለወደደ የሚወደውን አንድያ ልጁን ስለኛ አሳልፎ ሰጠ እና በተለይ ሐዋርያ ዮሐንስ በመልእክቱ እንደሚናገረው የእግዚአብሔርን ፍቅር ያወቀው በዚህ ነው እሱ ነው አስቀድሞ የወደደ ስለወደደን አንድያ ልጁን ስለኃጢያታችን አሳልፎ ሰጠ ይሄ እሱን እንድንወደው ያደርገናል እና እንግዲህ መዳኒቱን መፍትሄውን እግዚአብሔር ስለሰጠ አሁን ትልቁ የሰው ልጆች በደል ምንድነው ትልቁ የሰው ልጆች ኃጢያት ምንድነው ቢባል መጽሐፍ ቅዱስም እንደሚናገረው ይሄንን መዳኒት አለመቀበል ነው ምክንያቱም ሰው ከኃጢያቱ እንዳይሞት ስለኃጢያቱ የሞተለትን ኢየሱስ ክርስቶስን ማወቅ አለበት ኢየሱስ ክርስቶስን ማመን አለበት ይሄንን የእግዚአብሔር ፍቅር መረዳት ለዚህ ፍቅር ተገቢውን ምላሽ መስጠት በቃ ከዚህ በኋላ ስለ እርሱ ለሞተው ስለ እርሱ ለተነሳው ለመኖር ራሱን አሳልፎ መስጠት አለበት ምክንያቱም እግዚአብሔር ይሄንን ታላቅ ፍቅር አንድያ ልጁን በመስጠት ስለገለጠ ሰው ሁሉ እንግዲህ የዚህ ፍቅር ምርኮኛ መሆን አለበት ለዚህ ፍቅር መገዛት አለበት በቃ ይሄ ፍቅር ሊገዛው ይሄ ፍቅር እግዚአብሔርን እንዲከተል ሊያደርገው ይገባል ግን ያው ይሄንን ፍቅር በእኛ ልብ ውስጥ ደግሞ የሚያፈሰው መንፈስ ቅዱስ ስለሆነ የመንፈስ ቅዱስ በእውነት የብዙዎችን አይን እንዲያበራ የብዙዎችን አይን እንዲከፍት እንጸልያለን እግዚአብሔር አምላካችን ስለወደደን ክብር ለርሱ ይሁን አዎ ማጠቃለያ ይስጥብዬ አልቀማውም ብዬ እንጂ ቀጣዩ ምን ነው በክርስቶስ ሞት ውስጥ የተገለጠውን እግዚአብሔር ፍቅር እንዴት እንገነዘባለን የሚለው የባዩ ማለት ነውና ግማሽ መንገድ መጣለም አለ እንደም የባዩና በዛው አይ ጥያቄ ጠይቀና ይሄን አው እኮ ቀጣዩን የሚያቀርብልን ባዩ ነው
بيسوس موتوست يتجلس عن يجزاهم فكر إنديت النرد دارلنا بميلاسب كما يوجا نكويا لمال يجزاهم سبركيو آمين إنكدي سلا كريستوس ما شيء هني أكل زمن كودت شامة قبل تجزيه تناقروال أهونم بين نكر ياونو إتلاقي سو عندون هالسب يتلاقي يسوع سينقروا مدمت براسو يمسات أو مفترة سميت على كسوانس أرنو يتبالون نقر نمدهم ملص بيجي أنا كارلي ألكوت يوم جمرة نقر عشان أتمسك مفلق بيت نقر يا كريستوس موت دنقتي هنا نقر لم تبلو تناس تعرف يه بتأم عشان أتمسك أسير لبيت نقر عجز مجمرة ليه سيانا سامن بلال كريستوس يتجدله كأيهودوش جابه تفتره على مقبات كأيهودوش أيهودوش بسوا سلك النبات ناي مسأسلو نجاروش تبلو متاس بتوني تال لنا هي بدهم بمتاتي على بتنا جرنا إخزابي راس قدمو يتناجرون نجرنا زفت راسوس تاتر مستلعت تكسر السون يتناجرون نجر نبياتوش نجهم يارجوت متال يتناجروت متال ياتسنوت متال نبيات بتشار اللهم كريستوس راسهم قام التوم نادر قتال تناقض قتال بمن صاف سلاني تصفوان عندي تقولوا يتصاف يفتح أم زندنا ويانا يتكسر شون نجروش نعني على كذية نصا يا كريستوس مسك الله مال يا كريستوس مموتنا مكبر من نسات دينقتي هون نجر سهون أسكدمو بجزابير يتحسب تلك علامة يالله تلك أجندة يالله قد عندهنا أسمعون دي ستهم مندنا وكذيو غابري ياسوكينا براو كريستوس يال عالم الموت اهون هي دنگت كايهودوچ غابا تفطرى چگر كهونه موت تبلو يمتاسباو سوقچ اندسوم ياسبو كالو اما موت مندنا ميارگاو عالم يلهش نو ميادرگاو يتقم گوداي نو ميهونا اسو يميفلي اندسو عينت نگر نو ميزاو گن يا كريستوس موت اندسو ادل با عالم يتكناونه نگر نو እግዚአብሔር ራሱ አለሙ አቀዶ ልጁን የላከበት ጉዳይ ነው ክርስቶስ የላከበት ጉዳይ ነው ስለዚህ የክርስቶስ ሞት በአላማ የተከናወነ ነገር እንደሆነ ማስተዋል መልካም ነው ከዚህም የተነሳ ክርስቶስ ከተናገራቸው ነገሮች ውስጥ አንድ ሁለት ባነሳ ደስ ይለኛል የሉቃስ ወንጌል ራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ብሩን ተናገረው የትልቁ ክርስቶስ የመጣበት እግዚአብሔር አለሞት የነበረው እግዚአብሔር አቀደው የነበረው የሰይጣን ስራ የሚፈርስበት የእባቡ ራስ የሚከተከተበት ትልቁ አጀንዳ ይሄ ነው ስለዚህ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ማቴዎስ 20 ቁጥር 28 ላይ እንዲህ ተመሳሳይ ነገር ተናግሯል የሰው ልጅ ሊያገለግል ነፍሱንም ለብዙዎች በዛ ሊሰጥ እንጂ ሊያገለግሉት አልመጣ እንደነዚህ አይነት ቆልፍ የሆኑ ነገሮች ስላሉ የክርስቶስ ሞት ድንገት የተከናወነ ጉዳይ አይደለም የእግዚአብሔር ዘላለማዊ ሐሳብ አሜን ምክንያቱም ወርቀጥሮ ወደመጣበት ሐሳብ ስለሚያንደረድር እግዚአብሔር ፍቅሩን የገለጠበት መንገድ ነው ይሄ ክርስቶስ የክርስቶስ ሞት እግዚአብሔር ለሰው ልጆች ያለውን ፍቅር ለሰው ልጆች ያለውን ክብር ለሰው ልጆች ያለውን በጎ ነገር ያሳየበት የመጨረሻው ጉዳይ ነው። እንግዲህ ይሄንን የበለጠ ለመረዳት እግዚአብሔር ሰውን የፈጠረበትን መንገድ ማየት መልካም ነው በያስባለሁ። ሰውን እንዴት አርጎ ፈጠረው? ከፍጥረታት ሁሉ የተለየ በመልኩና በመሳሌው የተፈጠረ የህይወትን ስንፋ ሳይቀር ምን ያደረገ? እፍ ያለበት የተጋራ አድርጎ ነው ሰውን የፈጠረው። ይሄን ያክል አክብሮ ነው የፈጠረው ነገሮች ሁሉ መልካም ተብሎ ታልፈው ሰው በተፈጠረበት ሂደት ውስጥ ግን እጅግ መልካም ሆነ ብሎ እግዚአብሔር ራሱ የተናገረበት ነገር ነው የምናየው ስለዚህ ሰው ክቡር ሆኖ ነው የተፈጠረው ክቡር ሆኖ ነው የተፈጠረው እና አንዱ በማየት ያለብን ነገር ይሄ ነው ሁለተኛ ነገር ላይ ሰው ይሄ ክቡር ሆኖ የተፈጠረው ሰው በእግዚአብሔር ላይ ምን ፈጸመ የሚለውን ነገር እንደዚሁ ማየት መልካም ነው ተነስተዋል ሐሳቡ ያጠነከርኩት ለመሄድ ነው እንግዲህ በእግዚአብሔር መልክና መሰለ የተፈጠረው ሰው
የህይወትን ስንፋስ የተጋራው ሰው ለእግዚአብሔር እየተገዛ ለእግዚአብሔር እየታዘዘ እንዲኖር የተፈጠረው ሰው እግዚአብሔርን እንዲያመልክ የተፈጠረው ሰው በእግዚአብሔር ላይ ምን ሆነ? አመጻ። እግዚአብሔር የሱ ገዢ እንዳይሆን ነው ያመጻው። መጽሐፍ ቅዱስ እንደሚነግረን ደግሞ አመጽ ሁሉ ምንድነው ይላል? ኃጢአት ነው። ስለዚህ ባመጸበት ጊዜ ከእግዚአብሔር ጋር የነበረው ህብረት ምን ሆነ? እስከ ዘፍጥረት 3 ያለውን ምዕራፍ 3 ቁጥር 8 አካባቢ ድረስ ያለውን ስንመለከተው እግዚአብሔርና ሰው በቀጥታ የሚገናኙበት ነገር ነው ያለው። መካከላቸው የገባ ሌላ ማንም አልነበረም። እግዚአብሔር መጥቶ ይናገራል፣ አዳም ይሰማል። አዳም ይናገራል፣ እግዚአብሔር ይሰማል። ይሄ የነበረው መልካም ግንኙነታቸው በደልን ከበደለ በኋላ በእግዚአብሔር ላይ ካመጸ በኋላ ባለው ግንኙነት ውስጥ ግን ሲቋረጥ እናገኘዋለን። እና ከእግዚአብሔር ጋር ያለው ህብረት እንዴት እንደተቋረጠ እናያለን። ሆሴዕ ምዕራፍ 6 ቁጥር 7 ላይ እስራኤላውያንን በንጽጽር የሚናገርበት ቦታ ላይ እንደ አዳም ምን ይላል? ኪዳናቸውን አፈርሰዋል ብሎ ይናገራል። ስለዚህ አዳም ክቡር ሆኖ የተፈጠረው አዳም፣ ቅዱስ ሆኖ የተፈጠረው አዳም፣ ከእግዚአብሔር ጋር ህብረት እንዲኖረው ተደርጎ የተፈጠረው አዳም ኪዳኑ ምን አደረገ? አፈረሰ። ስለዚህ ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። በዚህ ጉዳይ እንግዲህ በእግዚአብሔርና በሰው መካከል ጠላትነት ተፈጠረ። ከዚህ በኋላ ነው እግዚአብሔር ቀጣዮቹን እርምጃዎች እየገለጠ እና ልጁን ክርስቶስን መስቀል ላይ እስኪውል ድረስ ያደረሰውን ሂደት የምንመለከተው። ሌላው ከዚሁ ጋር ማየት ያለብን ብዬ ያሰብኩት ነገር ምንድን ነው? የእግዚአብሔርን የራሱን ባህሪ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ፍቅር ነው። መጽሐፍ ቅዱስ በግልጽ የሚነግረን ሀሳብ ስለሆነ እንግዲህ ቅዱስ የሆነው እግዚአብሔር በአዳም መበደል ምክንያት ጸብ ውስጥ ገቡ። ፍቅር የሆነው እግዚአብሔር በአዳም መበደል ምክንያት በመካከላቸው ያለው ፍቅር ምን ሆነ? ቀዘቀዘ። በሰውኛ አነጋገር ስናገረው ማለት ነው። ከዛ በኋላ ግን እግዚአብሔር ያደረገው የሚገርም ነገር እሱ ነው። በመልኩና በምሳሌው ፈጥሮት በክብር ያስቀመጠው አዳም ካጠፋ፣ በእግዚአብሔር ላይ ካመጸ፣ የእግዚአብሔር መንግስት ከተቃወመ የሚጠብቀው ነገር ምንድን ነው? መሆን የነበረበት ነገር ምንድን ነው? ቅጣት ነው። እኔ ዘፍጥረት 3:15ን ሳይ የሚታየኝ የእግዚአብሔር ቅጣት ሳይሆን የእግዚአብሔር ፍቅር ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትነክሳለህ፣ እሱ ራስህን ይቀጠቅጣል። ሰኮና ከመንከስና ራስ ከመቀጥቀጥ የትኛው ነው የሚያመው የሚጎዳው ብንመዝ ነው? እግር ላይ ከመመታትና ጭንቅላት ከመመታት። ስለዚህ እግዚአብሔር አዳምን ከገነት ሲያስወጣው ራሱ ትልቅ ፍቅሩ ነው የገለጠው። ምክንያቱም አዳም እዚያ ሆኖ ከህይወት ዛፍ እንዳይበላ ነው የሚለው፣ ለዘላለም ህያው ሆኖ እንዳይኖር ከገነት ምን ይሁን ይውጣ ተብሎ ነው የወጣው እንጂ ቁጣው አይደለም እዛ ቦታ ላይ ጎልቶ የሚታየው። እግዚአብሔር አልተቆጣም አይደለም። ምክንያቱም ከቁጣው ድነናል እያለ መጽሐፍ ቅዱስ የሚናገራቸው ብዙ ቦታዎች አሉ። እኔ ከእግዚአብሔር ፍቅር አንጻር የእግዚአብሔር የፍቅር ባህሪውም ደግሞ ምን ስለማይሆን ስለማይለወጥ ፍቅሩን ምህረቱን ለማሳየት ነው ዘፍጥረት 3:15 የተናገረው። እንግዲህ ሊቀጣ የሚገባው የመረረ ነገር ምክንያቱም ቅጣት ቢሆን ልጁን እስከ መላክ ድረስ አይደርስም ነበር ብዬ ስለማስብ ነው። ከቅጣቱ ይልቅ ምኑ ነው የእግዚአብሔር ገነው የወጣው? ፍቅሩ ምህረቱ ርኅራሄው ስለሆነ ነው። ስለዚህ ዘፍጥረት 3:15 ራሱ የእግዚአብሔር ፍቅር የተገለጠበት ቦታ ነው። ከዛ በኋላ ነው በአብርሃም በኩል እንደገና ደግሞ በክርስቶስ በኩል መጥቶ አህዛብ ሁሉ በአብርሃም በኩል የተነገረውን በረከት እንደሚወርሱ መጽሐፍ ቅዱስ እየነገረ ነው የሚመጣው። ስለዚህ የእግዚአብሔር ፍቅር ከተገለጠባቸው መጽሐፍ ቅዱሳዊ ቃሎች ውስጥ 1-2-3ቱን ላንሳና ወደ ውይይት እንገባለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ኒቆዲሞስ መጥቶ ከክርስቶስ ጋር በተነጋገረበት ሰዓት የተነገረ ቃል ነው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ዓለምን እንዲሁ ወዷል የሚለው ራሱ ቃሉ እንዲሁ ወዷል። በመክንያት የተደረገ ውዴት አይደለም። በጎ ነገር ተገኝቶብን በበጎ ነገራችን ምላሽ እንዲሆን የተደረገ ውዴት አይደለም። ዘፍጥረት 3 15 ላይ ሲነገርም ራሱ አዳም በድሎ ከእግዚአብሔር በተጣላበት ሰዓት ላይ ከእግዚአብሔር በራቀበት ሰዓት ላይ አዳም ወዴት ነህ ብሎ ፈልጎ የመጣው ራሱ እግዚአብሔር ነው። ስለዚህ እንዲሁ ዓለምን የወደደበት ታላቅ ፍቅሩን የገለጠበት ነገር እንደሆነ እንመለከታለን። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ነፍሱን ስለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ምን አለ ሌላ? የመጨረሻው ብዙ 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 ነገሮችን የምናደርገው እዚች ምድር ላይ ለምንኖራት ኑሮ እኮ ነው። ብዙ ነገር ሲደረግ የምናየውና የምንሰማው እዚች ምድር ላይ ለሚኖርን ህይወት መኖር ብለን ለምናስበው ነገር ነው። ህይወት የሚለው ነገር ምን ስለሆነ ሚያሳሳም ያጓጓ ነገር መስሎ ስለሚታየን ክርስቶስ ግን ይሄንን እስኪሰጥ ድረስ ነው ዓለሙ ምን እንዲያደርገው ይወደደው። ራስን አሳልፎ ከመስጠት ስለ ወዳጆቹ ራስን ነፍስን አሳልፎ ከመስጠት ይልቅ የሚበልጥ ፍቅር ለማንም የለውም። ይሄም የእግዚአብሔርን ፍቅር የተገለጠበት ነው። ሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ምን ሆነን ሞተው ነው የሚለው? ገና ኃጢአተኞች ሳለን እንዳልኩት ጽድቅ ተገኝቶብን ቢሆን ኖሮ ለጽድቃችን ክፍያ ሊሆን ይችል ነበር። ደሞዝ ነው የሚሆነው። ደሞዝ ይሆን ነበር። ጸጋ ይሆን እንካ በንካ ነበር የሚሆነው። ግን እግዚአብሔር ልጁን የላከልን ልጁም ደግሞ በእኛ ምትክ የሞተልን ገና ኃጢአተኞች ሳለን። ኤፌሶን ምዕራፍ 2 ቁጥር 5 ላይ ነገር ግን እግዚአብሔር በመህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን በጸጋ ድናችኋልና ብሎ ይናገራል። ስለዚህ እግዚአብሔር ታላቅ ፍቅሩን የገለጠበት በዓላማ ያቀደውን ነገር ያሰበውን ነገር ገና አስቀድሞ የታቀደውን ነገር በልጁ ሞት በኩል ምን ያደረገበት ወደ ፍጻሜ ያመጣበትና ክብር አርጎ የፈጠረው ሰው በጥፋቱ ስለተገኘበት ከዚያ አውጥቶ ወደ ቀደመ ክብሩ ከዚያም ወደ ሚበልጠው ክብር የልጅነት ክብር ለማድረስ የተከናወነ ስራ ነው። የእግዚአብሔር ስም ብሩክ ይሁን። አሜን። እግዚአብሔር ወርዶ ሰው ይሄንን ተረድቶት የፋሲካን በዓል ወይ የትንሳኤን በዓል የሚያከብረው ከሆነ ትልቅ ትርጉም አለው። ትልቅ ውጤት አለው። ለዚህ ነው እግዚአብሔር እንዲረዳን እግዚአብሔር ሰዎችን እንዲረዳ መጸለይ ያለብን ማሰብ ያለብን መናገርም ያለብንና እግዚአብሔር በልጁ ሞት ፍቅሩን ገለጠ፣ በልጁ ትንሳኤ ኃይሉንና ክብሩን ገለጠ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። ወደውናል። አሜን። ወደውናል። ይሄ ነው አሁን በቃ ትልቁ ሊገባን የሚገባውና ኢየሱስ ስለኛ መሞቱ ዋጋ ቫልዩ የሚያገኘው እኛን ስለማውደድ ማለት ሌሎች አይደለም አይደለ? አብ ልጁን ነው የሰጠው፣ ኢየሱስ ደግሞ ህይወቱን ነው የሰጠው። እና በዚህ ልክ እግዚአብሔር ሰውን መውደዱን ስናስብ ምንኛ ይደንቃል። ጌታ ኢየሱስ ለሞት ይሁን ለመስቀል ሞት ሲታዘዝ ለዛ ሁሉ ጭካኔ ራሱ ሲሰጥ ለሰው ይሄ ፍቅር እንዲህ ልንለው አንችልም። እግዚአብሔር አምላካችን የተመሰገነ ይሁን። በዚሁ ሐሳብ ላይ ደግሞ ወንድሞች እህቶችም የተሰማችሁ ሐሳብ ካለ አንድ ሁለት ሶስት ሰው ያከላል ማለት ነው። አሁን ወንድማችን ባዩ ሲናገር በተለይ የእግዚአብሔርን ፍቅር በሚመለከት እንደዚህ ነገር ለማከለ ያህል ነው ማለት የእግዚአብሔር ፍቅር በእኛ ማንነት ላይ ተመሰረተ አይደለም። Yes. እግዚአብሔር ራሱ ፍቅር ነው። መጽሐፍ ቅዱስ እንደሚናገር ባህሪው ፍቅር ነው። ፍቅር ስለሆነ ነው እንግዲህ
ሊወደድ የማይችለውን ወዶ ያንን ሁሉ ዋጋ የከፈለው በተለይ እዚ ሮሜ 5 ላይ ተቀመጠው አንደኛውን ብቻ ነው ተከሰው እንጂ ወጥማችን ሌሎች የኛ መገለጫዎች አሉ። አንደኛው ገና ደካሞች ሳለን ስድስት ላይ ደካማን እንግዲህ አጥያት ያረከመውን ማንንም አይወድ አጥያተኞች ሳለን አጥያተኛን ማንንም አይወድ ለገና ደግሞ ጣላቶች ሳለን ይላል ወደ ቁጥር 10 ላይ ስንሄድ እና በዚህ ማንነት ውስጥ ስንገኝ ነው እግዚአብሔር ይወደደንና ለኛ ያለው ፍቅር እንደማይለወጥ ይሄ ትልቅ ማረጋገጫ ነው ብያስባለሁ። ምክንያቱም ኃጢአተኛ ሆነን ነው ይወደደንና መቼም እንደማይጠላን ፍቅሩ ሳይለወጥ ለዘላለም በእኛ ጸንቶ እንደሚኖር ማረጋገጫ ነው። ደግሞም እንደዚህ ይላል በሌላ ስፍራ ጌታችን ኢየሱስ ይወደዳቸውን እስከመጨረሻው ወደዳቸው ሲል በእነሱ ነገር ላይ ተመስርቶ አይደለም። ስለዚህ ፍቅሩ በጣም ታላቅ መሆኑን እንድናይ ነው። ሰው ግን እግዚአብሔርን በምን መልኩ ነው የሚያየው? አሁን ይሄ ፍቅር ለብዙ ሰዎች አልተገለጠም። ብዙ ሰዎች በሃይማኖት ውስጥ ይኖራሉ። በሃይማኖት ውስጥ ሲኖሩ እግዚአብሔርን ወደውት ነው ወይ እንደው እንከተለዋለን የሚሉት? እግዚአብሔርን ወደውት ነው ወይ እንደው የሃይማኖቱን ስርዓት የሚፈጽሙት ብለን ብንጠይቅ ብዙ ሰው ግዴታ ሆኖበት ነው። ምክንያቱም ከዛ ቢያፈነግጥ ከዚያ ቢወጣ እግዚአብሔር ይቀጣኛል እግዚአብሔር ይቆጣኛል ልክ እግዚአብሔር በዚያ እንደው ከቦ እንደያዘው ከዛ ዝንፍ ቢል እንደሚጣለው አድርጎ ስለሚያስብ ነው። በክርስቶስ ያየነው የእግዚአብሔር ፍቅር ግን እንደዚህ የሚያደርግ አይደለም። በቃ እግዚአብሔር እንዲሁን ይወደደን ገና ኃጢአተኞች ሳለን ይወደደና በእውነት የእግዚአብሔር ፍቅር ያልደረሳቸው ሰዎች የእግዚአብሔር ፍቅር ያልተረዳቸው ሰዎች ካሉ ወደዚህ ፍቅር መመልከት አለባቸው። እግዚአብሔር ምን ያህል እንደወደዳቸው አንድያ ልጁን በመስጠት ሞት ድረስ ምን ያህል እንዳፈቀራቸው ምናልባት ታሪኩን ሰምተው ሊሆን ይችላል። የነገርኩ በታሪክ ደረጃ ይነገራል በጥቅስ ደረጃ ይነገራል ግን በመንፈስ ቅዱስ አማካይነት ለሰዎች ካልተገለጠ ምክንያቱም እዚ ሮሜ 5 ላይ ቅድም እንደተጠቀስኩት የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። እና ይሄ ፍቅር ወደ ሰዎች ልብ ካልፈሰሰ እግዚአብሔር ምን ያህል እንደወደዳቸው ሰዎች ማስተዋል አይችሉምና እነዚህ ፍቅርን የተራቡ በተለይ እግዚአብሔር እንደሚወዳቸው ያላወቁ ሰዎች ወደዚህ ፍቅር መመልከት አለባቸው። እና ምን ያህል እንደወደዳቸው ጌታ በቃ የሚወደውን ማንንም ቢወድ የሚወደውን አይሰጥም። ነው ትርፉን የማይጠቅመውን እሱ የማይጠቀምበትን ነው ሊሰጥ የሚችለው። እግዚአብሔር ግን የሚወደውን አንድ ልጁን ነው አሳልፎ የሰጠው ልጁን። ይሄን ደግሞ ለኛ ለኃጢአተኞች ለማይገባን ነው የሰጠውና እግዚአብሔር ምን ያህል እንደወደደን አሁንም ማሰብ አለብን የሚለውን ሐሳብ ነው ጀመረ። እግዚአብሔር ይመስገን። ሮሜ በብዙ ተነስተዋል። ስለዚህ ጋር ገና ደካሞች ሳለን ጣላቶች ሳለንና ኃጢአተኞች ሳለን ነው እግዚአብሔር ወደደን አለ ወይ ነው። ውድ ተመልካቾቻችን ደካሞች ሳላችሁ ኃጢአተኞች ሳላችሁ ጣላቶች ሳላችሁ የሚወዳችሁ አለ ወይ? ለምን ቁጥር 7 ለዚህ ነው የገባው ማለት ነው። ሮሜ 5:7 ለምንድን ነው የሚለው? ስለ ጻድቅ የሚሞት በጭንቅ ይገኛልና። ነው ጻድቅ ለተባለ ሰው እንኳን የሚሞት የሚገኘው በምንድን ነው? በጭንቅ ነው። ስለ ቸው ሰው ግን ሊሞት እንኳን የሚደፍር ምናልባት ነው እሱ ደግሞ የሚገኘው። አዎ ይሄን ንጻሬ እዚህ ቦታ ላይ ያስገባው ለምንድን ነው? ለጻድቅና ለቸው ሰው እንዲህ በጭንቅ የሚገኝ ከሆነ ለኃጢአተኛ ይገኛል? አይገኝም። አለ እንዴ ለኃጢአተኛ የሚሞት? ኢየሱስ ለኃጢአታችን ሞተ። አሜን። ይሄ ነው ነጥቡ ማለት ነው። ሙሴ ጋር ሄድና ሰማ መጣለው ዳንተ ማለት ነው። እግዚአብሔር ያምላካችን ስምብሩክ ይሁን። አሜን። ባዩ እግዚአብሔርን ፍቅር ሲናገር ያነሳቸው ዋና ዋና ነጥቦች አሉና እነሱ ልቤን ገዝተውኛል። በሰሞኑም ያነበብኩ ስለነበር ፈገግ ብዬ ተቀበልኩት።
በጣም ደስ የሚል ነገር ነው። አንደኛ የተፈጠርኩበትን ዓላማ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደምሳሌያችን እንፍጠር ሲል ልዩነቴን ያሳያል። በእግዚአብሔር ዓላማ ከፍጥረት ሁሉ የምበልጥ አድርጎን የፈጠረኝ። ስለዚህ ሲያድነኝ ሳይሆን ሲፈጥረኝ ራሱ ለይቶ ነው የፈጠረኝ። ነፍሱ ህያውነትን አካፍሎኛል ከሱ። አኮ ከመንሰሳ እንደ እንስሳ አይደለም እኔ ተካፈልኩት ህይወት። አኮ ከመበግ አኮ ከመጣልያል እንደ ፍየልም እንደ በግም አይደለም። የኔ ህይወት ከእግዚአብሔር የተቀዳ ህይወት መሆኑ ይሄ በጣም ትልቅ ነገር ነው። መጀመሪያ ማነኝ ማለት ለመዳን እኮ መጀመሪያ ማነኝ ይጠይቃል። ስለዚህ ክርስቶስ አዳነኝ ሲል ሊያድነኝ ወደደ መጀመሪያ ማን ነበርኩኝ ምን ሁኘ ነው የሚለውን ዘፍጥረት ምዕራፍ 1 ቁጥር 26 ዘፍጥረት ምዕራፍ 2 ላይ ያለው በጣም ጥሩ ነው። ሁለተኛ በጣም ጥሩ አርጎ ያሳየን ነገር ደግሞ በባዩ የተማርነው ዘፍጥረት ምዕራፍ 3 ላይ የእግዚአብሔር ምሕረት ጎርኖ ነው አይቴውቱ አዳም አዳም ሆይ ወዴት ነህ ሲል በዛውስ ቢተው ነው ሰይጣንን እኮ እስከዛ የት ነህ አላለው። ያ ሊያድነው የት ነህ አላለው። ለምን ትቶታል እሱን በቃ። እኛን ግን ማዳን የጀመረው ዘፍጥረት ምዕራፍ 3 ላይ ነው የሚለው ፍለጋው የጀመረው እዛው ጋር ነው የሚለው ትልቅ እንትን ነው። ከዛን ጀምሮ ነው እንግዲህ ወንድሞቼ ያነሱት ነገር ማለት ነው። ስለዚህ በጣም የእግዚአብሔር ፍቅር ክርስቶስን የክርስቶስን ሞት ስናይ ፍጹም የእግዚአብሔርን ፍቅር እናያለን። ፍጹም የሆነውን ማለት ነው። ሰው እኮ ገነትን ሰጠኝ እጽዋትን ሰጠኝ እንስሳትን ሰጠን ብለን እናመሰግነው የለም። ህየን ተገነት ስለ ገነት እኮ እናመሰግነዋለን። ስለ ፓፓያው ስለ ብርቱካኑ ስለ ማንጎ ስናመሰግነው ሮናል አይደል? ዘፍጥረት ምዕራፍ 1ን አንብበን ይሄ ሁሉ ለኔ ነው ብለን አመስግነናል። ከዛ የበለጠ ግን ልጁን ሰጥቶናል። የእግዚአብሔር ስም ብሩክ ይሁን። የዘላለምን ህይወት ሰማያዊ ነገር ሰጥቶናል። አሁን በሐዲስ ኪዳን የሰጠን በልጁ የሰጠን ገነትን አይደለም ከገነት ያለፈ ከወንዝ ያለፈ ከአትክልት ያለፈ ህይወትን የሰጠን። ስለዚህ ምንድነው ሮሜ ምዕራፍ አሁንም 5 ለጥቀስና ክርስቶስኒ መጻ በእድሜሁ ይሙት በእንተ ኃጢአትነ እንዘ ኃጣአንነ ነው የሚለው። እኛ ኃጢአቶች ሳለን ነው የሚለው። ጻድቃን ሳለን አይደለም ኃጣአን ሳለን ነው። ከዛ ቁጥር 8 ላይ ናሁ ሪዩ መጠነ አፍቀረነ እግዚአብሔር። እግዚአብሔር እንዴት እንደወደደን እስኪ እዩ። እንዴት እንደወደደን በነገራችን ላይ ዘፍጥረት ምዕራፍ 1 ላይ ከተሰጠን ስጦታ ይልቅ በልጁ በኢየሱስ ክርስቶስ ሞት የተሰጠን ስጦታ እጅግ የእግዚአብሔር ፍቅር ልቆ ጎልቶ ነው የሚያሳየን እኔ እንዴት እንደተወደድኩ። ስለዚህ ትንሳኤውን ሳከብር የሚያሳየኝ እኔ በክርስቶስ የተወደድኩ በእግዚአብሔር የተወደድኩ ልዩ ፍጡር መሆኔን ነው ማመሰግነው ማለት ነው። ተወድጃለሁ በማን ሁሉን ፈጣሪ በሆነው በእግዚአብሔር ተወድጃለሁ የሚለው ነገር በደም ትኩረት አድርገን ካላከበር ነው የክርስቶስን ሞት ዋጋ ማሳጣት ይሆናል። ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ነው የሚለው። በነገራችን ላይ መጽሐፍ ቅዱስ ሙታን ነበራችሁ ማለት ሰው ሁሉ ትዝ የሚለው ከስጋና ከደም መለየት ነው የሚያወራው አይደለም። ይሄ ሙታን ነበራችሁ የሚለው ከስጋና ከደም ስለመለየት ሳይሆን ከእግዚአብሔር ስለመለየት ነው የሚነግረው። እሱ ነው የሚነግረው በበደላችሁና በኃጢአታችሁ ያ ሙታን ነበራችሁ ማለት ከእግዚአብሔር ተለይታችሁ ነበር ነው የሚለው። ከስጋ ተለይታችሁ አለ አይደለም። ከስጋችን በስጋና በነፍስ ተለያይተን ከእግዚአብሔር ጋር እኮ ብንሆን ጥሩ ነበር። በስጋም ኑረን ከእግዚአብሔር ተለይተናል። ስጋችንም ከነፍሳችን ተለይታ ከእግዚአብሔር ተለይተናል። ስለዚህ ሞት የሚለው መጽሐፍ ቅዱስ የትኛው ነው በዋናነት? ከእግዚአብሔር መለየት ነው። የክርስቶስ ሞት ደግሞ ያመጣው ምንድነው? የተለየውን ሰው ወደ እግዚአብሔር መመለስ ማንጣት ማስገባት። አረ ቀድም ተናግሬዋለሁ ወአረቀት ዝምደሰ ምስለ እግዚአብሔር ሊቀ ካህናቲው ለአባል ወኮነ አራቄ ለሐዲስ ኪዳን የሐዲስ ኪዳን አስታራቂ ሆነ። ይሄ እኮ ምናዜመው ሳይሆን ምን ፈነጥዝበት ነው። በነገራችን ላይ ከዚህማ ያለፈ ምን ደስተትበት ነው ከእግዚአብሔር ጋር ምን ታልኩኝ ታረቁኝ። ሰው እኮ ተጣልቶ ሲታረቅ ሐሴት አለ እና እግዚአብሔር ስም ቡሩክ ይሁን። አሜን። የተወደድንበትን አሜን የክርስቶስን ሞት አይተናል የእግዚአብሔርን ፍቅር አይተናል ለማለት ፈልጌ አሜን። እግዚአብሔር ይመስገን። ሰላም እግዚአብሔር ተመሰገነ ይሁን። አሜን። ወንድሞቼ በደንብ አውርተውታል። ግን አንደኛ ዮሐንስ ላይ ዮሐንስ ያው መጽሐፉ አብዛኛው የፍቅር መጽሐፍ ነው። ስለ ፍቅር በተለይ የመጀመሪያው መልእክት ላይ
የሚያወራው አብዛኛው ነገር ስለ ፍቅር ነው። እግዚአብሔር እንዴት አድርጎ እንደወደደ ምዕራፍ 4 ቁጥር 9 ላይ እንዲላል በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ በእርሱ በኩል በህይወት እንኖር ዘንድ። አሁን እግዚአብሔር ተገልጧል ፍቅር ነው የሚለው ዮሐንስ። ግን የተገለጠበት ዋናው ዓላማ ምንድነው? በክርስቶስ በኩል በህይወት እንድንኖር ነው። ሰው በየትኛው በኩል ቢሄድ በህይወት መኖር አይችልም። በራሱም በኩል ቢጥር በህይወት መኖር አይችልም። በህይወት መኖር የሚችለው በክርስቶስ በኩል ብቻ ነው። ያ ነው የተገለጠው ፍቅር። በነገራችን ላይ ፍቅር እነ ዮሐንስ ዳሰውታል፣ በአይኖቻቸው አይተውታል፣ ሰምተውታል። ያንን ፍቅር ነው ተገለጠልን ይሉትና ይሄ ፍቅር የተገለጠ ፍቅር ነው። ሁለተኛ ደግሞ ይሄ ፍቅር እኛ ሳንወደው የወደደን ፍቅር ነው። ዝቅ ብሎ የሚናገር ያን ነው። ወዳጆች ሆይ ፍቅር እንደዚህ ነው ካለ በኋላ እግዚአብሔር እርሱ ራሱ እንደወደደን የሚለው በቃ አስቀድሞ የወደደን እግዚአብሔር እንጂ እኛ አይደለንም። ዛሬ ምናልባት በስክሪን የምታዩን ሰዎች እግዚአብሔርን ትወዱታላችሁ የእናንተ መልስ ነው የሚሆነው። ምን ያህል እየወደድነው እንደሆነ ዛሬ ራሱ ቼክ መደረግ የሚገባው ይመስለኛል። ሰው ከእግዚአብሔር ይልቅ ልጁን፣ ከእግዚአብሔር ይልቅ ትዳሩን፣ ከእግዚአብሔር ይልቅ ንብረት ስራ የሚወድ ከሆነ እግዚአብሔርን ይወደዳል የሚለው ዮሐንስም የሚለው እግዚአብሔር ነው አስቀድሞ የወደደን እኛ እንደወደድነው አይደለም። እንዲህ ካለ በኋላ የኃጢአታችን ማስተሰሪያ ይሆን ዘንድ ልጁን ሰጠን የሚለው እግዚአብሔር ልጁን ሲሰጥ ዋና የሚሰጥበት ዓላማ የኃጢአትን ስርየት እንድናገኝ፣ የእግዚአብሔር ቁጣ እንዲበርድ፣ ጠላትነታችን ከእግዚአብሔር ጋር የነበረን ጠላትነት ከኛ አርቆ ወዳጆች እንድንሆን ነው እግዚአብሔር አንድ ልጁን ይሰጠን። ይሄ ደግሞ ከፍቅር የተነሳ ነው። ዛሬም ወገኖቼ እግዚአብሔር ኃጢአተኞችን ይወዳል። እንደው ጌታ በምድር በነበረበት ሰዓት ትዝ ይላችሁ እንደሆነ ፈሪሳውያን አንደኛው ክሳቸው የቀራጮችና የኃጢአተኞች ወዳጅ ነው ብሎ ነበር የሚከሱት። ልክ ነው። ኢየሱስ የኃጢአተኞች ወዳጅ ነው። ኢየሱስ የቀራጮች ወዳጅ ነው። ዛሬም ላለነው ኃጢአተኞች ኢየሱስ ክርስቶስ ወዳጃችን ነው። ከእርሱ ውጪ ወዳጅ የለንም። ስለዚህ እግዚአብሔር ፍቅሩን የገለጸው በልጁ ነው። እኛም ኢየሱስን ስንወደው ወደ እግዚአብሔር መንግስት እንገባለን፣ ከእግዚአብሔር ጋር ህብረት እናደርጋለን። ስለዚህ ፍቅር እግዚአብሔር ነው። የእግዚአብሔር ፍቅር የኖርንበት የተለወጥንበት ፍቅሩንም የቀመስንበት ስለሆነ እግዚአብሔር ፍቅር ነው ብለን እናወራለን። ኢየሱስ በነበረበት ጊዜያት ሁሉ ምልልሱን ስናይ አሁን መጨረሻ ላይ ወንድማችን እንደነካው ውሎው ከኃጢአተኞች ከቀራጮች ጋር ከተናቁ ጋር ከዘማውያን ጋር እና የጠፉትን ለመፈለግ ነው የመጣው የሚለው በጣም ያሳይ የእግዚአብሔርን ፍቅር የሚያሳይ ነው ማለት ነው። ለምን? በተቃራኒው አይሁድ እንደነዚህ አይነት ሰዎችን ይሸሹ ስለነበር፣ በተለይ ካህናቱ መምህራን የተባሉት አለቆች የተባሉት አይነኳቸውም እንደዚህ ሰዎች እና እነሱ ጋር ፍቅሩ የሚባለው የለም ማለት ነው። የእግዚአብሔር ፍቅር የት ነው የሚውለው? የእግዚአብሔር ፍቅር የሚውልበትን ኢየሱስን ማየት ነው። ኢየሱስ ስታየው ከኃጢአተኞች ከቀራጮች ጋር ፍቅር ከተጠሙ ፍቅር ከራቃቸው ሰው በተፈጥሮ በፍቅር ነው የሚሸነፈው። ይሄ ስሪታችን ነው። በቃ ሰው ፍቅር ይፈልጋል፣ ኃይል አይፈልግም። ወድጃለሁ ካልከኝ ካንተ ስራ አልጠፋም። ለምን? በፍቅር ስለምንሸነፍ። ስለዚህ የሰው ልጅ በፍቅር የሚሸነፍ ብቻ ሰው ፍቅር የተጠማ ነው። የሰው ልጅ ፍቅር ተጠምቷል። ሊያውም ደግሞ እውነተኛ ፍቅር፣ እግዚአብሔራዊ ፍቅር። ይሄ ፍቅር ነው ያሸነፈን፣ ይሄ ፍቅር ነው የገዛን። ኢየሱስ ስለሚያውቅ ይህንን የሰዎችን ልብ ስለሚያውቅ ሄዶ ቁጭ ይላል ከዘማውያን ጋር፣ ሴቶችን፣ የተናቁትን ሳምራውያንን አለ ሁሉም ጋር እየሄደ እንዴት እንደሚሸነፉ በቃሉ ተገልጦ አይተናል። እንስራዋን ጥላልም ያለችው በፍቅሩ ተሸነፈ። በቃ ሰው ሁሉ የነፈጋትን ከሰው ላይ ያጣችሁን በዚህ ምድር ያጣችሁን ነገር መቶ ውስጥ ቁጭ አለ። እግዚአብሔር የተባረከ እና እግዚአብሔር ይወደናል። እግዚአብሔር ይወደናል። ይሄ የተገለጠ ነገር ነው። እግዚአብሔር ይወደናል። ሌላው አብረን እንድንኖር መፈለጉ ይገርመኛል። በሰማይ ስፍራ ከእርሱ ጋር አስቀመጠን ይላል በቀኙ እና በቃ እግዚአብሔር በትክክል እንደሚወደን የምታዩት አብረነው እንድ ቁጭ አደረገን ይላል። አገላለጡ ይገርማል። አገላለጡ እንግዲህ በቀኝ ተቀመጠ የሚለው አቀረበው ሰውን ማለት ነው። ያ ብቻ ሳይሆን ለዘላለም ከሰው ጋር መኖር ፈልጓል እግዚአብሔር። እና እግዚአብሔር በእርግጥ ሰው እንዲህ ነው ይፈልገው። ነገር ግን
ሰባኪዎቻችን እና በመድር ላይ ያለው ስና የእግዚአብሔርን ፍቅር ከመስበክ ይልቅ የእግዚአብሔርን ቁጣ መስበክ ይቀልዋል ሰው። ለዚህ ነው ሰው የእግዚአብሔር ፍቅር ተሰውሮበታል። ለምን ሰባኪዎቻችን ይቀስፈሃል ይፈልጣሃል እንዲህ ብታረግ ወዮል የሚስብከ ስለሆነ እግዚአብሔርን እንደ አንድ ጨካኝ ብቻ ዳን ያገኘኝ እንኳን ጭፍርቅ ነው። አዎ ስለዚህ የእግዚአብሔር ፍቅር በሰው ልብ ተሰውሯል። ስለዚህ ለዚህ ነው የእግዚአብሔር ፍቅር መሰበክ መቻል አለበት። አሜን። ሰው ያጣውን በሱ ላይ ፍርድና መከራ ሲጨምርበት እየሸሸ ነው የሚሄደው። ስለዚህ መሰበክ አለበት ኢየሱስ። ኢየሱስን ሰበክ የእግዚአብሔርን ፍቅር መስበክ ለሰው ቀዳሚ ነገር ነው። አሜን። እግዚአብሔር ስለወደደኝ እኔ ደስ ይለኛል። አሜን። በእውነት ለመናገር እኔ የኖርኩ ያለሁት በእርሱ ፍቅር ነው። አሜን። እኔ ተወድጃለሁ። እናንተን እንግዲህ እንደተናገሩት አጀንዳው እግዚአብሔር ወዶናል። እግዚአብሔር አጀንዳው ውስጥ ማለት ነው። እግዚአብሔር አጀንዳው ትልቁ ምንድነው? አሁን ፖይንቱ ያ ነው። ያገኝም ካንሰው በእግዚአብሔር አጀንዳው ትልቁ ምንድነው? ሃይማኖት ነው? እምነት ነው? ስራችን ነው? ምናችን ነው? ለስናስብ ተቀምጧል አይደለ? ትልቁ ምንድነው? እግዚአብሔር ነው። አዎ እምነት ተስፋ ፍቅር እነዚህ ሶስቱ ሳንታይ ኖራሉ ብሎ ከሁሉም የሚበልጥ እንደውም እኮ ዛጋ ጳውሎስ ስለ ብዙ ጸጋዎች ነው የሚናገረው አደሳ ክፍል ላይ ቆሮንቶስ ላይ እነዛን ሁሉ ተናግሮ ፍቅር ከሌለኝ ከንቱ ነኝ የሚበልጠው መንገድ የተባለው ምንድነው? ስለዚህ ይሄ መሰበክ አለበት። ይሄንን ደግሞ ፍቅር የምንለው ሐሳብ ያለ ኢየሱስ ሞት አልተገለጠም። ኢየሱስ ሞትን ነው አሁን ከዚህ ሐሳብ ጋር ያያያዝ ነውና እንዴት ወደ ማን እንደሚል ባላውቁ ሁሉ ለለት ቆይ ፈለጉና ያጋፋሪውን ፈቃድ ሰውሳቸው ከተናገሩ እኔም ትንሽ ነገር ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የተወደዳችሁ ይሄን የሚዲያ መራ ግብር የምትከታተሉ ሰዎች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል መታሰቢያ ባላከባበር እንኳን አደረሳችሁ ለማለት እወዳለሁ። እዚህ መርሃ ግብር ላይ እንድገኝ ስጋበዝ ምንድነው ይዤም ሄደው የሚል ጥያቄ ነበረኝ። እኔ ምንድነው ምለው አብዛኛው ነገር እንደው ያው ብዙ መምህራን በማከላችን ስላሉ ከቃሉ ብዙ ሊናገሩ እንደሚችሉ ገምት ስለነበረ ምንድነው እኔ ግን የምስራች ልላችሁ ወዳለሁ። ዛሬ ይሄንን የሚዲያ መርሃ ግብር ከተከታተላችሁ በኋላ የባዓል አከባበራችሁን ጌታ ይቀይረዋል። አሜን። ይሄንን ወቅት ስናስብ በምን አይነት መንገድ የሰማችሁትን ነገር እግዚአብሔር ለልጆቹ ያደረገው የት እንድንደርስ ለኛ ያለውን ዘላለማዊ ሐሳብ እንድናውቅ ስለሚፈልግ ምናልባት እኔ ጋራ በኑሮ የተገለጠውን ነገር ለመናገር እድል አገኛለሁ ብዬ አሰብኩኝ። ምክንያቱም ይሄ የተነገረው በጠቅላላ የምስራች በባዶ አይባልም አይደለ? የምስራች የሆነ ነገር ተይዞ ነው። ይሄ የምስራች ቀድሞም በነብዩ ሲናገር አይደለ ለድሆች የመጣ አዎ በኋላ መልአኩ ሲመጣ ታላቅ የምስራች ነግራችኋለሁ። እኔም የምስራች ላችኋለሁ ኢየሱስ ለእናንተ ሞቷል። አሜን። ኢየሱስ እናንተን ሊያነሳ ከሞት ኃይል እግዚአብሔር አብ የሞትን ኃይል አጥፍቶለት ከሞት ተነስተዋል። አሜን። ስለዚህ ላንተም ጌታ ዛሬ ይሄንን እድል ይሰጥልህ። የተከናወነ ታሪክ እንጂ ያን ታሪክ ደግመን ዛሬ ላይ ምናስተውሰው እንዳልሆነ ለነግረህ ወዳለሁ የምስራች ለላችሁ ወዳለሁ። የእግዚአብሔር ስም ብሩክ ይሁን አይደለ? አግዝ መጀመሪያ ላይ ባነሳው ክፍል ላይ ጳውሎስ ለነዛ ሰዎች ይሄንን ጉዳይ ሲነግራቸው ቀድሞ እኔ ተቀበልኩትን ለእናንተ ብሎ ነው ያለው። ስለዚህ እኔ ጋር የመጣው ነው እኔን በቃል ውስጥ በብዙ አይታችሁታል። እኔ ግን በሰውኛ ፍቅሩን ለመግለጥ ልሞክርበት እንጂ ጽሁፍ በሰውኛ ነው የምገልጠው። ችኮ ፍቅር ከህይወቴ ጋር ስለሚያዝ በዛ በሰውኛ እንድትሰሙት ፈልጋለሁ። ጭልጥ ያልኩ ወንበዴ አስቸጋሪ ፍጡር አንዱ ይወደኛል በፍጹማዊ ፍቅር ከራሱ ሊያኖረኝ አፋፍሶ እንሲሄድም
بنفرات قط انخوان لراسي في اللاغوت فتس موالتونيو يو الدنيال ودد ياز تمتم لطف موجج عام نكس كرس انك بلت كمجج لقاك انبي تاوي فتسو راقين انديت زور بل يلم انا ودوم يودنيال بطلاوم يا فكرنيال عالك أربو ياستقعنيال برك أوم يك أربينيال على يوم هلينيال سالنا قري سمانيال سالا وراو يردهنيال هل سمو يادمتنيال سالت أيك أو يساتنيال كقدر جعف قميتونيال مرج أحسيبال أسكدمو السنونيال ما أنه بلوت بفق أدو أنين مرتوال بفق أدو أنتن مرتوال كسر هلو وراداون أكبرو نيال لهات آتي موت فردو بين كمسك علي وطول لنيال موتين وسدو موتول لنيال أمك عبري كأدموين وردوال بتن سائيو أنستو نيال باب باتوك أين تكمتو يتبك أينيال لزلالم منورين عزقاشتوال واست الناين أسجبت واسدم مونيال قال لبتم ليانورين قال قبتو نيال اندي اللون چكو فكر من يلو تال انيا كارغو يودي نيال موچ اجبولو يفكر نيال تم تم مبلو بنيزو نيال چكو افكاري اندي يسوس كيتي كنيال كبر لإغزابير هنا آمين.